እንደምናመሻችሁ የዛሬ እንግዳይ ሰላም ተማባችሁ አቶ ያሬድ ኃይለማርያም ከቤልጅየም ነው። ያሬድ ኃይለማርያም ዲሴምበር 15 2017 የአውሮፓ ፓርላማ ባለሙሉ ተወዳዳሪዎች ለኢትዮጵያ ዲሞክራሲ ኃይሎች ባዘጋጁት የመወያያ መድረክ ላይ የተለያዩ ቡድኖችን ተጋብዟል። ከተጋበዙት አንዱ አቶ ያሬድ ኃይለማርያም የኢትዮጵያ ሲቪል ማህበር ተወካይ ተገኝቷል። በስብሰባው ላይ እንግዲህ ዶክተር ብርሃኑ ጋር ዓለም ሰዎች ነን። ገና የሌላ በዓል አለ ዞሮ ዞሮ አሁን የፈረንጆቹን ገና በዓል ማስተናገድና እንኳን ለገና በዓል እንኳን አብራደረሰን እንኳን አብራደረሰን። ያሬድ የዲሴምበር 15ቱ የአውሮፓ ፓርላማ ሆነች ስለዚህ አና ጎበ እየተወ ስብሰባ ላይ ተገኝተሃልና እስቲ የዚህ ስብሰባ ፋይዳ ምን ነበር? በስብሰባው ላይ የተነሱትና እና ጉዳዮች ምን ናቸው? የተለያዩ ወገኖች ፓርላማ አባል ከሆኑት ከወይዘሮ አና ጎሜዝ ጥሪ ተደርጎለት ማህበሩ አሜሪካ ነው አመራሮች ያሉት ግን እነሱ ለዚህ ጥሪ መድረስ የማይችሉበት ሁኔታ ስለነበረ እኔም የማገለግለው ድርጅት ደግሞ የዚህ ማህበር አባል ስለሆነ ለፓርላማውም ቅርብ ስለሆንኩ ይህን ስብስብ ወክዬ ወቅታዊ የሆነውን የኢትዮጵያን የሰብአዊ መብት ሁኔታ ሀገሪቷ ውስጥ ያሉትን አሳሳቢ ችግሮች እዛ መድረክ ላይ እንዳንጸባርቅ ነበር የተወከልኩት እና አሁን ግን ይህን ኢንተርቪው የሚሰጠው በዛ ካፓሲቲ አይደለም፣ ውክልና በዛ ስብሰባ ላይ ብቻ ለመገኘት ነው። ግን እንደ አንድ ባለጉዳይ እዛ የነበረውን ነገር መግለጽ እችላለሁ። ያሬድ፣ ምናልባት ወደ ስብሰባው ከመሄዳችን በፊት ይሄ ትብብር የተቋቋመው እንግዲህ ዳላስ ነው በቅርቡ። ምናልባት ከዛም ቀድሞ የተቋቋሙ ሌሎች ትብብሮች፣ ሌሎች ድርጅቶች አሉና ምናልባት እነሱ ስለምን አልተጠሩ የሚል ጥያቄ ሊነሳ ስለሚችል እንግዲህ ጎንደር ህብረትን ጨምሮ አንተም የምትመራው የሰብአዊ መብት ተሟጋች ድርጅትን ጨምሮ የተለያዩ እንግዲህ በአውሮፓም በዚህ በአሜሪካም ያሉ የተለያዩ ሲቪክ ኦርጋናይዜሽኖች የተቋቋመ ነው ዳላስ ላይ እና እስቲ እነማን ነማን ናቸው ዋና ዋናዎቹ፣ መቼ እንደተቋቋመም እግረ መንገድህን ገለጽ አድርገህ ለምንድን ነው ሌሎቹስ ያልተጠሩት የሚል ነገር ምናልባት በስብሰባው ተነስቶ ከሆነ ኋላ ላይ ላነሳ እችላለሁ እና አሁን ቀደም ሲል ወደ ጠቀስከው ወደ ስብሰባው ነው እንሄዳለን። አመሰግናለሁ አብታሙ። ምንድን ነው አሁን እያንዳንዱ ነገሌ ያሉበት የሉበትም የሚለውን ለመጥራት ሊስታቸውም እዚህ ስለሌለ አንዱን ጠርቼ አንዱን እንትን እንዳላረግ ስማቸውንም በትክክል ማወቅ ያስፈልጋል። ግን አሜሪካ ውስጥ ያሉ አብዛኛዎቹ የሲቪክ ማህበራት፣ የኢትዮጵያ የሲቪክ ማህበራት በሴቶች ጉዳዮች ላይ፣ በድንበር ጉዳይ ላይ፣ በሰብአዊ መብት ጉዳይ ላይ የሚሰሩ ማህበ
ማህበራት ተሳትፈውበታል። እኔ እስከማውቀው ድረስ አንድ ሁለተኛ ጥሪው ኤክስክሉሲቭ አይደለም፣ ለተወሰኑ ግሩፖች ብቻ የተደረገ ጥሪ አይደለም። በሰብአዊ መብት ጉዳይ ላይ የሚሰሩ በዲሞክራሲያዊ በህግ ልዕልና እና ኢትዮጵያ ውስጥ ያሉትን ችግሮች በመቻቻል እና ስልጡን በሆነ መንገድ እንዲፈቱ የአድቮኬሲ ስራ ሁሉ የሚሰሩ የሲቪክ ማህበራት በጠቅላላ የተጋበዙበት ሁኔታ እንዳለ ነው የማስታውሰው። ይሄ የዳላሱ ስብሰባ ከመደረጉ በፊት ሁለት ሶስት የተለያዩ የውስጥ በስልክ ኮንፈረንስ ስብሰባዎች ተደርገዋል። ማዕት ድርጅቶች፣ ታዋቂ ግለሰቦች ጭምር መጋበዛቸውን በእርግጠኝነት አፌር ሞልቼ መናገር እችላለሁ። ምናልባት እንግዲህ የተወሰነ አንድ የሁለት ድርጅት እንደዚህ አንዳንድ ድርጅቶች ሳይታወቁ ቀርተው ተዘለው ከሆነ በስተቀር አግላይ አይደለም፣ ሁሉንም አሳታፊ ነው። እንደምታየው 25 ድርጅቶች ራሳቸው ቀላል አይደለም። አንድ እሱ ነው። ሁለተኛ ደግሞ ማህበሩ በነዛ ማህበራት ተቋቁሞ የተዘጋ አይደለም፣ ክፍት ነው። ብዙ ማህበራት እንዲሳተፉ አሁንም መድረኩ ክፍት ነው። እኔ እንኳን የማውቀው አውሮፓ አካባቢ ያሉ አንዳንድ ማህበራት ተጋብዘው አይ እኛ አሁን ለጊዜው አንዳንድ ነገር ማዘጋጀት ራሳችንን ማስተካከል ስላለብን ጊዜ ይሰጠን፣ ወደፊት ኤኒታይም ይህንን ትብብር ጆይን እናደርጋለን ብለው መልስ የሰጡ ማህበራትንም ጭምር አውቃለሁ። እና በማንኛውም ሰዓት በእነዚህ ማህበሩ በሚሰራባቸው ኤሪያዎች ውስጥ ቅድም ባልኳቸው ኤሪያዎች ውስጥ የሚሰራ የሲቪክ ማህበር ጠይቆ የተከለከለም አላውቅም፣ ሊከለከል የሚችልበት ምንም አይነትም የለም። በጣም ግልጽ እና ክፍት የሆነ ስብስብ እንደሆነ ነው እኔ የማውቀው። ስለዚህ ማህበር አልሰማንም የሚሉ ሰዎች ካሉ በብዙ ሚዲያዎች ሽፋን ተሰጥቶታል። እኔም አሁን በዚህ አጋጣሚ ኢንቫይት ላደርጋቸው እችላለሁ። ወደ አንድ አባል የድርጅቱ ድርጅቱን ቀርበው አመራሮቹን አናግረው ጆይን ማድረግ ይችላሉ። ያሬድ፣ እንግዲህ ያው ስብሰባውን በተመለከተ በአንድ በኩል የአውሮፓ ፓርላማ የጠራው ስብሰባ ሚስ አና ጎሜዝን ወክሎ በእናንተ በተሳታፊዎቹ አማካኝነት የሽግግር መንግስት ለመመስረት መንገዱ እንደተጠረገና እንደተደረገ ተደርጎ የሚቀርብ ተቃውሞ አለኛ ተገለናል የሚሉ ወገኖች የሚሰጡት አስተያየት አለ። እንግዲህ አንዳንድ ቦታ ላይ አንተንም በስም የጠቀሱበት ሁኔታ ይቻለሁ እና እንደው ከዚህ አኳያ የስብሰባው ፋይዳ ምን ነበር? የተጠራበትስ መንገድ? የስብሰባው ፋይዳ የኢትዮጵያ ጉዳይ ከ2005 ከ1997 ምርጫ ጀምሮ እጅግ ያሳስባቸው የነበሩት ወይዘሮ አና ጎሜዝ ያላቸውን የፓርላማ ስልጣን በመጠቀም እዛው ተቋም ውስጥ የኢትዮጵያ ጉዳይ ተነስቶ ውይይት እንዲካሄድ በተቋም ውስጥ ላሉ ሌሎች ጉዳዩ ለሚመለከታቸው አካላት መልእክት እንዲተላለፍ ርዕሱ ራሱ ለኢትዮጵያ የዴሞክራሲያዊ ኃይሎች የመወያያ መድረክ መፍጠር ነው የሚለው ባጭሩ። እና ቅድም እንዳልኩት የተለያዩ የፖለቲካ ድርጅቶች እንግዲህ ቅድም እንዳልካቸው ሶስቱም በአጋጣሚ አንድ ግንባር ውስጥ ያሉ ሳይሆን ግን የሶስት ድርጅት ተወካዮች ፕሮፌሰር ብርሃኑ ነጋ፣ ዶክተር ዲማ ነጎ እና አቶ ሰለሞን ተገኝተው ነበር። እኔ ደግሞ የሄድኩት የራሴን ድርጅት ሳይሆን አሁን ቅድም ሳስተዋውቀ የነበረውን የሲቪክ ማህበራት ትብብር ተጋብዘዋል። አመራሮቹ ከአሜሪካ ወደዚህ መምጣት ስለማይችሉ እኔ ልስ ማህበሩ ወክዬ እንደሄድ ነው የተነገረኝ። እንግዲህ አንድ ነገር ግልጽ መሆን ያለበት በፓርላማው የተጠራ የውይይት መድረክ ተደርጎ ፓርላማው እንደ ኢንስቲትዩሽን የጠራው አይነት ጉባኤ አድርጎ በአንዳንድ ሚዲያዎችም የተገለጠ ነገር አለ። እሱ ትክክል አይደለም፣ ስህተት ነው። በእርግጥ ፓርላማው በኢትዮጵያ ጉዳይ ላይ ደጋግሞ ከዚህ በፊት ሂሪንጎች ጠርቶ ያውቃል። የውይይት መድረኮች እና ፓርላሜንታሪያኖቹ በተቀመጡበት ዋናው የፓርላማ መሰብሰቢያ ውስጥ ተናጋሪዎች ተጋብዘው የኢትዮጵያ ጉዳይ አድረስ ተደርጎ ያውቃል። አንድ ሁለቴም እንደዚሁ ለመሳተፍ እድል ነበረ። ይሄኛው ግን ከዛ የተለየ ነው። ይሄ አንድ የፓርላማ አባል የጠሩት ስብሰባ ነው። ወይዘሮ አና ጎሜዝ ግን የሚችሉትን ያህል እዛ ተቋም ውስጥ ያሉ ሰዎች ይሄንን በተለይ ደግሞ ይመለከታቸዋል ያላቸው ሰዎች ተገኝተው ሌሎች ኢትዮጵያውያኖችም ውይይቱ እንዲካፈሉ እና የሚሰነዘሩትን ማሳሰቢያዎች እንዲወስዱ እድል የሚፈጥር ነው። አንድ ይሄ ነው። ስለዚህ በፓርላማው እንደተጠራ ተደርጎ የሚሰራጨው መረጃም ወይም እንደዛ ተደርጎ የተረጎመው ነገር ትክክለኛ መረጃ ላይ የተመሰረተ አይደለም። ሁለተኛው ደግሞ መጥራት ያለበት እዛ የተሰባሰብነው ኃይሎች በጠቅላላ የሽግግር መንግስት ይቋቋም የሚል የጋራ ሰነድ እንዳቀረብን ተደርጎ ራሱ እኔ የሚያዩዋቸው ሪፖርቶች አሉ። ይሄ
ሙሉ በሙሉ ሐሰት ነው። የትብብር ወይም እኔ የወከልኩት ኮንሰርቲየም የሲቪክ ማህበራት ዲህ አይነት ፕሮፖዛል ወይም እንዲህ አይነት የሽግግር መንግስት አጀንዳ ይቀርባል የሚል ምንም ኢንፎርሜሽንም ትብብሩ በኩል የለም። የእዛም ስብሰባው ላይ በግልጽ እንደተነገረው ያ ፕሮፖዛል የቀረበው በዶክተር ዲና ነጎ ሆኖ ግን ከነዚህ ግንባር ከፈጠሩት እና በትጥቅ ትግል ውስጥ የተሰማሩት ኃይሎች ግንቦት ሰባት፣ ዶክተር ዲና ነጎ የሚመሩት ድርጅት እና ሌሎች ኃይሎች ናቸው እና የነሱ ፕሮፖዛል ነው። እኔም ራሴ በግሌ ፕሮፖዛል ራሱ መኖሩን ያየሁት እዛው በፕሬዘንቴሽኑ ላይ ነው እንጂ የወጣ ሰነድ ወይም እኛ ያየነው የተመካከርንበት የጋራ አቋም የያዘ ሌሎች ድርጅቶች ኃይሎች ያገለለ የሆነ ታምር የተሰራ ነገር ተደርጎ የሚናፈሰው ወሬ ትክክል አይደለም። እንዲህ ያለውን ዲስቶርሽንም የፈጠሩ የሚዲያ ዘገባዎች ሁሉ ልክ አይደሉም፣ መስተካከል አለበት ሀሳብ ነው ያቀረ ያቀረቡት እነዚህ ፓርቲዎች። ግን የራሳቸው ነው ያንን ሀሳብ ያቀረቡት ዶክተር ዲማ ነጎ እና የነ ፕሮፌሰር ብርሃኑ የሚመሩት ድርጅት የነሱ ሀሳብ ነው። እንደውም እዛ ውይይት ላይ ሌሎቹን የኢትዮጵያ ጉዳይ የሚመለከታቸውን ዲሞክራሲያዊ ኃይሎች አማክራችኋል ወይ? በዚህ ሰነድ ላይ እንዲሳተፉበት አወያይታችኋል ወይ? እድል ሰጣችኋል ወይ? ሰነዱን ሰርኩሌት አድርጋችኋል ወይ? የሚል ጥያቄ ከጋዜጠኞች ሁሉ ተሰንዝረው ነበር። በእነሱ በኩል ወደፊት በቀጣይ ይህን ነገር እናደርጋለን ይህን ሀሳብ ነው ያሉት እና የሽግግር መንግስት የተቋቋመ ፓርላማው የደገፈው አንድ የሆነ ንቅናቄ እንዳለ የሲቪክ ማህበራት ደግሞ የዛ ንቅናቄ እና የዛ ፕሮፖዛል አካል እንደሆንን እና ሌሎች አካላቶች ደግሞ ተገለው እነሱ በሌሉበት የሆነ ነገር እንደተሰራ ተደርጎ የምናፈሰው ዜናም ይሁን እንደዚህ ያሉ ኢንፎርሜሽኖች ከእውነቱ የራቁ ናቸው። ትክክለኛው ነገር ያደ እንግዲህ በዛሬ ውይይታችን ላይ ዶክተር ዲማ እንዲሳተፉ ፈልገን ነበር። እስካሁን በቀጥታ እሳቸውን ማግኘት አልቻልንም። ከውይይቱ በኋላ ለስራ ጉዳይ ወደ ሌሎች ቦታዎች ሄደዋል እና ምናልባት መልእክታችን እንደደረሳቸው ተስፋ እናደርጋለን። ሲመለሱ እንግዲህ ወደፊት ተመችቷቸው እሳቸው ጋር የምናነሳቸው አንዳንድ ጉዳዮች አሉ። እንግዲህ ከዚህ ቀደም በውጭ ሀገር አንድም ሆነ ሌሎች ድርጅቶች የተወሰነ ህገ መንግስት ሁሉ ጽፈናል እስከ ማለት የሄዱበት ሁኔታ አለ እና አንዳንድ ድርጅቶች ተነስተው አሁን ባለው ወቅታዊ ጉዳይ ላይ የሽግግር መንግስቱ ምን መልክ መያዝ እንዳለበት የራሳቸውን አስተያየት ማቅረብ መብት ይመስለኛል እና ይሄን መሰረት አድርጎ ያንን ሀሳብ እንደ ሽግግር መንግስት እንዲመሰረትና ቀደም ሲል እንደጠቀስከው እንግዲህ ሚሳና ጎሜዝ በኢትዮጵያ ጉዳይ ላይ ትልቅ ተቆርቋሪ ናቸው፣ ትልቅ አስተዋጽኦ አድርገዋል። በእሳቸው ባላቸው በወቅቱ ሁኔታ ላይ እንግዲህ በግላቸው በጠሩት ስብሰባ እንዲህ አይነት አስተያየት መቅረቡ ለምንድን ነው እንደ ሽግግር መንግስት እንዲመሰረት የአውሮፓ ህብረት የጠራው ፓርላማ ስብሰባ አድርጎ መመልከት ያስፈለገው? ሌላው ደግሞ እነዚህ ድርጅቶች ሽግግር መንግስቱ ምን እንደሚመስል ማቅረብ መብት የላቸውም ወይ? ሌላው እነሱን ከመቃወም የራሱን ማዘጋጀት አይሻልም ወይ? የመጀመሪያው ነገር እንዲህ አይነቱ ዲስቶርሽን እንዲህ ያለ የተዛባ መረጃ እንዲኖር ያደረጉት ሚዲያዎች ናቸው። ዜናውን አንዳንድ ሚዲያዎች ላይ የተዘገበበትን መንገድ አይቻለው እና አውሮፓ ፓርላማ በኢትዮጵያ ጉዳይ ላይ ባዘጋጀው ጉባኤ እንዲህ ያለ ሀሳብ ቀረበ ብለው ሲያቀርቡት ሰው ሚዲያዎቹን ያሉትን ነገር ከእውነት ወስዶ ፓርላማው የሽግግር መንግስት እንዲቋቋም ሀሳብ አቀረበ ወይም የሆነ ፕሮፖዛል አቀረበ የሚል ትርጓሜ ሊወስድ ይችላል እና ይሄ እንግዲህ ለእናንተ የሚዲያዎች ነገሮችን ቀና በሆነ መንገድ በቀጥታ ለህዝብ በማድረግም በዲስፖርት በማድረግም የሚዲያዎች ጨዋታ ነው እና ግን አደጋ አለው። እንዲህ ያለው ነገር ቀጣይ የሆኑ ትብብሮችን ያበላሻል፣ መተማመንን ያጠፋል። አሁን በዚህ ጉዳይ ላይ ቅር የተሰኙ የተለያዩ አካላቶች አሉ እና እነዛ ፓርቲዎች እዛ ሀሳብ ያቀረቡት ድርጅቶች ራሳቸውን አንተ እንዳልከው በቅን ልቦና የተሰማቸውን ሀሳብ ባገኙት መድረክ አቅርበውም እንኳን ቢሆን ሚዲያዎቹ የነገርን አሳምረናል ወይም ደግሞ በጣም ወሬውን ማስጮህ ጠቀሜታ የፖለቲካ ፍጆታ ይኖረዋል በሚዲያ የሚሰራው ዜና ሌላ መልክ ይፈጥራል፣ ሌሎች ቅሬታዎችን ይፈጥራል፣ በቀጣይ ትብብሮችን ያደናቅፋል እና ይሄ ተገቢ አይደለም። ከዚህ ሚዲያዎች መታቀብ አለባቸው። የተቻለ እውነታውን ነው መዘገብ የሚገባው። እውነታውን ልትተነትነው ምን ልትለው ትችላለህ፣ ግን አትሊስት መሰረታዊ የሆኑ ፋክቶችን ግን
በተዛባ መንገድ ማቅረብ ያለው አሁን ይሄ ኢንተርቪው የተደረገው ከዛ በተደጋጋሚ የመጡ ሌሎች ወጣም ላይ ናቸው መረጃዎች ምንጮች ናቸው። አንድ እሱ ነው። ሁለተኛው ግን እንዳልከው ኤኒ ፓርቲ አሁን በቅርብ ጊዜ ከትላንት ወደ ምስ እና ዶክተር በየነ ፓርቲ ስርአቱ በአስቸኳይ እንዲቃይ መቀየር አለበት ለውጥ ያስፈልጋ የኮ የሽግግር ሀሳብ ጥያቄ በነ ፕሮፌሰር ብርሃኑ ወይ ዶክተር ዲማ ነጎ ለመጀመሪያ ጊዜ የተነሳ አይደለም። ማህት ድርጅቶች በተናጠልም ሲስቱ ፖለቲከኛውም በየግሉ በተጻፉ ጽሁፎች ሁሉ ደጋግሞ የተጠየቀ ነገር ነው። ምናልባት እንግዲህ በዚህ በኢንተርናሽናል ተቋም ጥላ ስር ሆኖ እንዲህ ያለ ነገር ሲቀርብ ትንሽ የተለየ ትኩረት ስቦ ይሆናል። ያ ምናልባት በተጋነነ መንገድ በየቦታው በሚወራው አይነት መንገድ አይደለም ሀሳብ ነው ጀት የቀረበው። እኛም ያየነው ሰነድም የለምን በግል ሲነበብ ነው የሰማሁት። እንግዲህ እነዚህ የሲቪክ ሶሳይቲን ወክለን የተገኘ ሆነ ምናልባት የሽግግር መንግስቱ ምን መምሰል እንዳለበት ዶክተር ዲማ ያቀረቡ ባቸው ሐሳቦች ላይ ያንን መሰረት ያደረገ ሰነድ ለአንተ በግልባጭ አልተሰጠህም? ደግሞ እነሱ ያንን ሐሳብ ካቀረቡ በኋላ ሌላውም የራሱን ሐሳብ ከማቅረብ ተቃውሞ ምን ያመጣዋል? የተቃውሞ መሰረቱ ተቀባይነት አለው ወይ? እንግዲህ ቀደም ሲል ጠቅሰዋል፣ ከዚህ በፊት ሽግግር መንግስት አይደለም ህገ መንግስትም የጻፉ ድርጅቶች አሉ። ያ ምን ያህል ተቀባይነት አለው? መሬት ላይ ካለው እውነታ ጋር ምን ያህል ተግባራዊ ይሆናል? ህገ መንግስትስ እዚህ ቁጭ ብሎ መጻፍ ይቻላል የሚለው ሌላ ነገር ሆኖ፣ ድርጅቶች ግን ያንን እናደርጋለን ካሉ ያንን የማድረግ መብት አላቸው እና የሌላው ተቃውሞ መሰረት አግባብ ነው ወይ? ዝም ብሎ ከመሬት የመጣ ነገር አይደለም። ለረጅም ጊዜ በፖለቲካችን ውስጥ ያለው እርስ በርስ ያለመተማመን፣ በጎሪጥ የመተያየት ዱካንዱ ትምረት እየተንሸራተተ እርስ በርስ መከፋፈሉ ምኑ በዲሞክራሲያዊ ኃይል ነን ብለው ራሳቸውን በፖለቲካው መስመር ላይ ባሰለፉ ኃይሎች መካከል የጎሪጥና የጎንዮሽ የመተያየት አንዱ አንዱን ያለማመን ችግር አለ። ያ ችግርም ይመስለኛል አክቹዋሊ ለ26 ዓመት ለእንዲህ አይነት ክፉ አገዛዝ ስርዓት እድሜ የሰጠው። ከዚህ በፊት ማዕት ጥምረቶች ማዕት እንዲህ አይነት ጋራ ሀሳቦች ሲጨናገፉ በአንድ ወገን ይቀርባሉ ሌላውን ሳያሳትፉ እና ተገቢ ያለው ብሎ የማሰብ ነገሩ ሆኖ ዝም ብሎ ከመሬት የመጣ ነገር አይደለም። አክቹዋሊ የራሱ ታሪካዊ ምክንያቶች አሉት እና ፖለቲካችን ውስጥ የቆየ በሽታ ነው፣ የቆየ ችግር ነው። ከዛ ይልቅ የሚሻለው ምንድን ነው? እኔ ፕሮፖዛሉን ላቀረቡትም ድርጅቶቹም ለሌላውም ሰው አሁን ሀገሪቷ ያለችበት በጣም አሳሳቢ ችግር ነው። በእንደዚህ ያሉ ጉዳዮች ለመመታረቅም ለመጣላትም የቅንጦት ጉዳዮች ናቸው እነዚህ። እዛ ሰው እየሞተ እኔ ይህንን አጀንዳ ቀድሜ ላቅርበው ለእኔ ለምን እንደዚህ ያልተደረገም ምናምን የሚሉትን ነገሮች አላስፈላጊ ፉክክሮች ትቶ በሆደ ሰፊነት ይልቅ እነዚያን ሰነዶች እንዴት አድርጎ ማዳበር ይቻላል፣ እንዴት የጋራ አመልክ እንዲይዙ ማድረግ ይቻላል፣ ለፕሮፖዛል አቅራቢዎቹም ግልጽነት በተሞላው መንገድ ክፍት አድርገው ሁሉም የዴሞክራሲያዊ ኃይሎች ሀሳብ እንዲሰጡበት፣ እንዲያዳብሩት፣ እንዲወያዩበት፣ እንዲከራከሩ ማድረግ አለባቸው። ዞሮ ዞሮ የሀሳብ ነገ ጠዋት ተቀባይነት ቢያገኝ በሀገሪቷ ላይ ስቴክሆልደር የሆኑ የተደራጁ ኃይሎች ሁሉ በጠረጴዛ ዙሪያ ተሰብስበው በዛ ሰነድ ላይ መነጋገራቸው አይቀርም። ስለዚህ ከወዲሁ እነዚህ ፕሮፖዛል አቅራቢዎቹ ድርጅቶች ክፍት ማድረግ አለባቸው። ሰነዱን ዝም ብሎ ዜናውን አሰራጭተ ሰነዱ የትም ቦታ ላይ አይታይም፣ እኔም አላየሁትም። ቅድም ላነሳው ጥያቄ ኮፒው ደርሰሃል ያልከው እኔም አልደረሰኝም። ትንትዛም ለተሰብሳቢው የተሰራጨ ነገር አይደለም፣ ወሬውን የተሰራጨው ሰነዱ አልወጣም ገና። ስለዚህ ሰነዱን አውጥተው ሁሉም የዴሞክራሲያዊ ኃይል ደግሞ እንዲሳተፍበት እንዲያዳብረው ኢንቫይት ቢያደርጉ ጥሩ ነው። ሌላ የጠራውም የዴሞክራሲያዊ ኃይል ለነጻነት የሚታገል ህብረተሰብ ክፍል የሀሳብ ቀድሞ ከገሌ ቀርበዋል፣ በዚህ መንገድ እዚህ ቦታ ከሌ በአቋራጭ ሄዶ አቀረበው ምናምን የሚሉ የመነታረኪያ ሀሳቦችን ወደ ጎን ትቶ ለዛች ሀገር ሲባል አደጋ ውስጥ የወደቀው ህዝብ ሲባል በእነዚህ ሰነዶች ላይ በቅንቦና ሀሳብ ለመስጠት ለማዳበር የጋራ ሰነድ ለማድረግ መቂትን የማይጋብዝ የሽግግር ለውጥ የሚመጣበትን እንዴት አድርጎ ጫና መፍጠር ይቻላል፣ ደግሞ የአገዛዝ ስርዓቱ ያንንም እንዲቀበል የጋራ ስትራቴጂ መንደፍ ያስፈልጋል። ለዚህ ግን ይሄ ከተለመደው የፖለቲካ መጠላለፍ በጣም በአቋራጮችን ከመፈለግ ምን ከማለት ይልቅ ፊት ለፊት የዴሞክራሲያዊ ኃይሉ ኤሊቱ መነጋገር አለበት።
ያሬድ እንግዲህ ወይዘሮ አና ጎሜዝ በቢሮአቸው ውስጥ ለነዚህ አይነት የዲሞክራሲ ኃይሎች ጠርተው መወያ መድረክ የፈጠሩበት ዋነኛው ምክንያት እንግዲህ የአውሮፓ ህብረት ለነገሩ ትኩረት እንዲሰጥ ነው። በአንድ በኩል ሁኔታዎች እንደው የአውሮፓ ህብረት ራሱ እለቱኑ በማግስቱ የሽግግር መንግስት የሚቋቋምበትን መሰረት እንደሚጥል አድርጎ የሚወራው ነገር እንዳለ ሆኖ ስታይቶች መሰረት አድርጎ ከአውሮፓ ህብረት በይፋ የተሰጠ ምላሽ አለ። ምናልባት እንግዲህ አንዱ የእሳቸውም ዋና ዓላማ የአውሮፓ ህብረት በጉዳዩ ላይ ትኩረት እንዲሰጥ ነው እና በእርግጥ ከዛ ከአንድ ሳምንት በኋላ ለረፍት የተበተነ ይመስለኛል የፓርላማው እና እንደው በጽህፈት ቤትስ በኩል የተሰጣቸው ምላሾች አሉ? አንተ እንደ የማህበረሰብ ድርጅቶች ወኪል እንደመሆነ በጊዜው ያገኘኸው ምላሽ አለው? አዎ፣ የዛ ስብሰባ አንዱ ጥሩ እድልና አጋጣሚ የነበረው ከሶስቱ የአውሮፓ ዩኒየን ተቋማት ከፓርላማው የተወሰኑ ሰዎች ቁጥራቸው ብዙም ባይሆን ተወካዮቻቸው ተገኝቷል። ከውጭ ጉዳይ ክፍላቸው ከኤክስተርናል ሪሌሽን እና ከዛ ቢሮ እንደዚሁ የመጡ ሰዎች አሉ። ከኮሚሽኑ እና ከካውንስሉም የመጡ የኢትዮጵያ ጉዳይ ላይ የሚሰሩ ኤክስፐርቶቻቸው መጥተው ነበረ። ያ ምንድነው? እነዚያ ሰዎች እንደውም ከውጭ ጉዳይ አካባቢ የመጡት ኃላፊ ሳብ ሰጥተዋል። የኢትዮጵያ ጉዳይ እጅግ አሳስቦናል፣ እኛንም መንግስትን እየወተወትን ነው፣ አንዳንድ ነገር ከማለት ወደኋላ አንልም፣ ተናገራችኋቸውን እኔም በሲቪክ ማህበሩ ስም የመፍትሄ ሀሳቦች የሚላቸውን በዝርዝር አስቀምጬ ነበር ሪኮመንዴሽኖች። እና አንዱ ሪኮመንዴሽን በነገራችን ላይ ክፍት የሆነ ሁሉንም የፖለቲካ ኃይሎች የሚያሳትፍ ሀገራዊ መግባባትን የሚፈጥር የሪኮንሲሌሽን መድረክ ይፈጠር የሚል ነበረ። ሌላው የታሰሩ የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ ነበር እና እነዚህ ነጥቦች ወስደዋል። ከዛ በኋላ አሁን እንግዲህ በዚሁ ሳምንት ውስጥ ይመስለኛል ከአውሮፓ ተቋማት ውስጥ በዚህ በውጭ ጉዳይ አካባቢ ያው ከሆነ አንድ መግለጫ ወጥቷል። የኢትዮጵያ ውስጥ ያለው ሁኔታ በተለይም ደግሞ በዚህ በጎሳ ግጭት አካባቢ የሚነሱ የሚታዩ ችግሮች እጅግ እንዳሳሰባቸው መግለጫ ሰጥተዋል እና ያ የዛ ድርጅታው መግለጫውን የሰጠው ኢሮፒያን ኤክስተርናል አክሽን ሰርቪስ እና የኮሚሽኑ ሰዎች ነበሩ እዛ እና እዚሁ ላይ ማሳሰቢያ የሰጠናቸውን ነገር ነው በመግለጫ መልክ ያየሁት። ስለዚህ የነበረው ኢንጌጅመንት የነበረው ውይይት ሙሉ በሙሉ በኛ ግፊት ነው ባይባልም እንዲህ ያሉ ጫናዎች እንዲህ ያሉ መግለጫዎች እንዲወጡ ትንሽ እንደሆን ኮንትሪቢዩት አድርጓል ብዬ ነው የማስበው እና እንዲህ ያሉ መድረኮች ጥቅም አላቸው። በአግባቡ የመጠቀም ጉዳይ የእኛ ድርሻ ነው። እኛ ጋር ያለው ችግር ብዙ ጊዜ የተለያየ የፖለቲካ ኃይል ይሄዳል። ሁሉም የፖለቲካ ኃይል የኔ የሚለውን አጀንዳ በተለያየ መንገድ ያቀርባል። ብዙ ጊዜ የምንፈልጋቸው አርጉልን ብለን የምንጠይቃቸው ነገር ላይ ሁሉ የተለያየ አለ። አንዱ አናግሯቸው ሲወጣ ሌላው የተለየ ነገር ይላቸዋል። ግን እንዲህ ያሉ መድረኮች እነሱ እዛ ትራንዚሽናል ገቨርንመንት ምናምን እያለ ከቀረበው ፕሮፖዛል የበለጠ ጎልቶ አእምሯቸው ውስጥ የሚሰማው ሀገሪቱ አሁን ያለችበት አደጋ አለ። ስለዚህ እሱ አላርሚንግ ነው። ሌላ ችግር ሳይመጣ ስርዓቱ ቢያንስ ሰላም እንዲያከብር፣ ሰው መግደል እንዲያቆም ማስጠንቀቅ አለብን የሚል እንትን እንዲፈጥር ያደረገ ይመስለኛል። ላደረግን በአጭር ጊዜ ውስጥ ነው ሰባውን ባካሄድን በሳምንት ጊዜ ውስጥ ነው ይሄ መግለጫ የወጣው። ስለዚህ የተወሰነ ተጽዕኖ ፈጥሯል ብዬ ነው የማስበው። ያሬድ፣ እንግዲህ ሁሉን አቀፍ ውይይት እንዲደረግ ሚስተር ሄርማን ኮም እዚህ እየጠየቁ ነው። ከዚህ ቀደም የሰሩትን ስህተት ለማረም የሚንቀሳቀሱ አይነት ይመስላል። ከዚህ ቀደም የተወሰኑ ብቻ የፖለቲካ ኃይሎች ተሳትፈው የሽግግር መንግስት ተደርጎ ከዛ በኋላ ህወሓት ስልጣኑን ጠቅልሎ የወጣበት ሁኔታ አለ እና አሁን ዛሬ ሁሉን አቀፍ ውይይት እንዲደረግ እነሱም መፍትሄው አካል ሆነው ሀገሪቱ ወደ ችግር ውስጥ ከመግባቷ በፊት የተሻለ ስርዓት እንዲመሰረት የራሳቸውን ጥሪ ያደረጉ ነው። እንግዲህ ወይዘሮ አና ጎሜዝም ያው እንዲሁ ይህን መድረክ የሚያመቻቹት እንግዲህ ጉዳዩ ትኩረት እንዲያገኝና ሁሉን አቀፍ ውይይት እንዲደረግ ነው እና በስልጣን ላይ ያለው አገዛዝ ያንን ከማድረጉ በፊት የተቃዋሚ ኃይሎች ቀደም ሲል ጠቅሰዋል፣ እንዲህ ባሉ መድረኮች ላይ ኢትዮጵያ ያለችበትን ሁኔታ ማስረዳቱ እንደ በጎ ጅምር አይቶ የሽግግር መንግስት እንደተቋቋመ ወይም የሽግግር መንግስት የሚቋቋምበት መሰረት እንደተጣለ አድርጎ ውዝግቡ ውስጥ ከመግባት አጠቃላይ ሁሉን አቀፍ በተቃዋሚዎችስ መካከል ስብሰባና ውይይት አያስፈልግም ወይ? እንዳልከው አንዱ በአንድ ይሄዳል፣ አንዱ በአንድ የሚሄድበት መድረክ እንዲቀር ክሪቲካል የሆነ ታይም በእንደነዚህ ያሉ ጥቃቅን ነገሮች መጋጨት ማለት ለእኔ
ሪሊ ወይ አገሪቱ ያለችበትንም አደጋ እና ችግሩን መጠን በደንብ አለመገንዘብ ነው ወይ አሁንም በግል ችግሮቻችን ውስጥ ተጠቅመናል ማለት ነው። እና እንዲህ አይነት ጥቃቅን መተላለፎችን ግድፈቶችን ቶለሬት ካላረክ እንደ ኢትዮጵያ አይነት በጣም ውስብስብ የሆነ የፖለቲካና የኢኮኖሚ ችግር ያለባትን ሀገር እታደጋለሁ ብለህ ደግሞ ፖለቲከኛ ሆነ በማንኛውም አይነት ማህበር ተደራሳት እንትን አይደለም። እና ለትልቁ ግብ እነዚህ አይነቱ ትናንሾቹ መቻቻሎች የምትከፍላቸው ትናንሽ መስዋዕቶች ናቸው። ማንጠራው ብናለው አይደለም አንደኛ መጋነንም አላስፈላጊ የሆነ ኢንፎርሜሽን መሰጠት የለበትም በሚዲያዎች በኩል። ፓርላማው በሽግግር መንግስት አላቋቋመም፣ እንዲህ ያለ ነገርም አልተነሳም፣ ሀሳብም ያ አይደለም። ወይዘሮ አና ጎሜዝ መድረኩን ያመቻቹት ሀሳቦች እንዲቀርቡ ውይይት እንዲቀርብ ድርጅቶቹ የመፍትሄ ሀሳብ የሚሉትን እንደ ሪኮመንዴሽን አቅርበዋል። እንሻለው እስቲ ይህንን ነገር በደንብ ከልብ ሰርታችሁበት በዶክመንት በጥናት በዝርዝር የተቀመጠ ከሆነ ስጡንና እናዳብረው እኛ የሚያዘጋጀነው ነገር አለ ብሎ ብቻ የሚያስፈልገው አሁን ሀገራዊ መድረኩን እዚሁ ባሉ ከያዝ ግን ወደ መድረክ ለመሳብ ወይ ለማንበርከክ ለውሚል በመጀመሪያ ስርዓት ለውጥ አመጣለሁ የሚለው የተቃዋሚ ኃይል ለነዛ ዲሲፕሊኖች ራሱ ተገዝቶ አብሮ ቁጭ ብሎ ማውራትን ሀገራዊ ጉዳዮችን የጋራ ቅርጽ የማስያዝ ኃላፊነት አለበት። ያንንም በተግባር መታየት አለበት። ሁሉም በየራሱ ምሽግ ውስጥ ቁጭ ብሎ በየራሱ መንገድ እየሄደ ሎቢ ያደርግ የአድቮኬሲ ስራ ሚሰራ አንዱ የሚሰራውን ሌላኛው ቁጭ ብሎ ደግሞ ቢያወግዝ ከዛ ስርዓቱን እድሜ ከማራዘም ምንም የሚያመጣው ፋይዳ የለም፣ የህዝቡንም መከራ አይቀንሰው። እንዲህ ያሉ ስህተቶችን አይ ቲንክ ኢትዮጵያ እየደገምን ለመሄድ ደጋግሞ እንዲህ ያሉ ስህተቶች ውስጥ ለመውደቅ የኢትዮጵያ ህዝብ ምን የሚታገስበትም ጊዜውም እንትኑም ያለቀ ይመስለኛል። ያሬድ እንግዲህ የምዕራባውያን ሚና ከዚህ ቀደም በስፋት ተነጋግረናል። እንግዲህ ምርጫ 97 በኢትዮጵያ የፖለቲካ ኃይሎች አንድ ትምህርት መሆን ያለበት ይመስለኛል። በምዕራባውያን እጅ ጥምዘዛ ቅንጅት የጠራው የቤት ውስጥ ተቃውሞ መሰረዝ፣ ከዛ በኋላ የተከተሉት ሁኔታዎች ሁሉ ተደጋግሞ ተነስቷል እና አንዳንድ ጊዜ የምዕራባውያን እንዲህ አድርጉ ይላሉ፣ መግለጫ ያወጣሉ፣ ነገ ደግሞ የተለያዩ ኃይል እርምጃዎች ሲወሰዱ አይተው እንዳላዩ የሚሆኑበት ወይም ከመግለጫ ያለፈ ተግባራዊ እርምጃ የማይወስዱበት ነገር ይፈጠራል። ኋላ ቆይተው ደግሞ ከስርዓቱ ጋር አብረው ወደፊት የመሄዱ ነገሮች አሉ። በአንድ በኩል የምዕራባውያን ሚና አላግባብ ማሳነስ አያስፈልጉም፣ የራሳቸው ጉዳይ ለትግሉ እኛ ብቻ ነን የማለት ነገር አለ። በሌላ በኩል ደግሞ የእነሱ ሚና እጅግ አግዝፎ የማየትና እነሱ ዛሬውኑ መንግስት እንደሚለውጡ ሁኔታዎችን በዛ መንገድ እንደሚያመቻቸው አድርጎ ደግሞ የማሰብም ጉዳይ አለና እነዚህን ሁለቱን አስታርቆ እንዴት ወደፊት መራመድ ይቻላል? ይሄ በጣም ጥሩ ጥያቄ ነው። አንደኛ የምዕራቡን ዓለም ኢትዮጵያ ፖለቲካ ላይ ኢንተረስት የለውም አያገባውም ምናምን ብሎ ማሰብ በጣም የዋህነት ነው። በኢትዮጵያ አይነት የጂኦግራፊ አቀማመጥ ላይ ያለች እሳት ላይ የተጣደች የዓለም አቀፍ ማህበረሰቡ ጥቅሞች ዙሪያዋን ያንጃበቡባት ሀገር አይደለችም። የዓለም አቀፍ ማህበረሰቡና የዓለም አቀፍ ፖለቲካ የማይነካው ሀገር የለም በየትም ጥግ ብትሄድ። ስለዚህ የኢትዮጵያ ውስጥ ያለው ፖለቲካ ግቡ ግቡ ምኑም በተቃዋሚና በህዝብና በመንግስት ብቻ ነው። የዓለም አቀፍ ማህበረሰቡ እጁን አጣጥፎ ቁጭ ብሎ ነው የሚያየው ብሎ የሚያስብ ሰው ካለ ቂል ነው አንድ። ሁለተኛ ደግሞ የዓለም አቀፍ ማህበረሰቡ ጣልቃ ገብቶ የአገዛዝ ስርዓቱን ጉሮሮውን አንቆ አውርዶ የህዝብ የሚፈልገውን መንግስት ያመጣልኛል ብሎ ጥብቅ የዋህን ሰው ካለ እሱም ሌላ አደጋ ነው። ችግሩን ያለመረዳት ነው። የዓለም አቀፍ ማህበረሰቡ የቆመው ለራሱ ጥቅም ነው። በኢትዮጵያ ፖለቲካ ውስጥ የሚሆን በሌላው ቤትም ሀገር ፖለቲካ ውስጥ ለራሱ ጥቅም ሲል ሁለት እጆች አሉት። ሲፈልግ ረጅም እጁን ከቶ የፈለገውን ሀገር ያምሳል፣ በአጭር እጁ ደግሞ ረጅም እጁን መጠቀም ካላስፈለገው በርቀት ሆኖ እንዲሁ ቁጭ ብሎ አንዳንድ ነገሮች እያደረገ ይታዘባል። እና ኢትዮጵያ ውስጥ ያለው ሁኔታ ያለው ያገዛዝ ስርዓት ለዓለም አቀፍ ማህበረሰቡ በብዙ መንገድ ምቹ ሆኖ ቆይቷል። አሁን ግን በተወሰነ ደረጃ ሁኔታዎች እየተቀየሩ ነው። አገዛዝ ስርዓቱ አገሪቷ ውስጥ ያለውን የፖለቲካ ትኩሳት፣ የህዝብ ቁጣ መቆጣጠር አልቻለም። የአብዛኛው የአገሪቷ ክፍል በአመት እየታወከ ነው። በዛ የተነሳ የዓለም አቀፍ ማህበረሰቡ አገሪቷ ውስጥ እንቅስቃሴ ሁሉ እየታወከ ነው። ሀገሮች አይተህ እንደሆነ አሜሪካ፣ ካናዳ በተደጋጋሚ ዜጎቻቸው ወደዛ አካባቢ ወደ አንዳንድ ቦታዎች ለስራ ሁሉ እንዳይሄዱ ጥሪ ያደርጋሉ። ስለዚህ አሁን የዓለም አቀፍ ማህበረሰቡን ጥቅም እየተነካ ነው።
ነው ማለት ነው። እና ለኔ ይሄ የህዝብ እንዲተኝነት ያለም አቀፍ ማህበረሰቡ በደና ጊዜ አብረው ሊቆም አልቻለም። የኢትዮጵያ ህዝብ ችግር ሊያይ ሊሰማ አልቻለም። የህዝብ እንዲተኝነት ግን የአገዛዝ ስርዓቱን ሲያዳክመው፣ የአገዛዝ ስርዓቱ ሲንበረከትና የዓለም አቀፍ ማህበረሰቡን ጥቅም ማስጠበቅ ሲያቅተው፣ ያኔ የዓለም አቀፍ ማህበረሰቡ ለኢትዮጵያ ለድሆች ምናምን ለሰብአዊ መብት ጥሰት ሲልና ለራሱ ጥቅም ሲል ጣልቃ ይገባል እና በሌሎች ሀገሮች ወታደር ልከው ምን ብለው የኢትዮጵያን ያህል የሰብአዊ መብት ጥሰት በሌለባቸው ሀገሮች ጣልቃ ገብተው ብዙ ነገር አሁን ዚምባብዌን ኬዝ ያየን እንደሆነ ሙጋቤ የህወሓት ኢህአዴግ ስርዓት የፈጸመውን ያህል የሰብአዊ መብት ጥሰት የፈጸመ ሰው አይደለም። የዛ አይነት ሪከርድ አታይ በሰብአዊ መብት ድርጅቶች። የሰብአዊ መብት ጥሰት አለ ግን እንደ ኢትዮጵያ አይደለም። ግን የዓለም አቀፍ ማህበረሰቡ በዚምባብዌ ላይ ያለው ኩሮት እና ጣልቃ ገብነት ከልክ ያለፈ ነበረ። ማዕቀብ ሁሉ እስከመጣል ሰውየውን በብዙ መንገድ ማግለል፣ በተለያዩ መድረኮች ማስጣጣት፣ ምን ማለት እንዲወርድ ያልተነጎነ ነገር የለም። ከሱ በከፋ በብዙ እጥፍ የሰብአዊ መብት ጥሰት የሚፈጽሙ ያሉባትን ሀገር እንደ ባላየን ያለፉት ገንዘብ እየረዱ ምን እያሉ ሰዎቹን ሻምፒዮን እያደረጉ በዓለም አቀፍ መድረክ እየጋበዙ እያመጡ እንዲናገሩ ምን እያሉ እየሄዱ እየጎበኟቸውም ጭምር። ስለዚህ የሚያዋጣው ከዓለም አቀፍ ማህበረሰቡ መጠበቅ አይደለም። የዓለም አቀፍ ማህበረሰቡ ሲገደድ፣ አጣብቂኝ ውስጥ ሲገባ ጣልቃ ይገባል። ያን ለማድረግም ብቸኛው አማራጭ የተጀመረው የህዝብ ተነሳሽነት የአገዛዝ ስርዓቱ እምቢተኝነቱ ተሰብሮ ሁሉንም የፖለቲካ ኃይሎች እንዲሰሚት እስኪከፍት ድረስ የህዝብ እምቢተኝነት መቀጠል አለበት። የህዝብ እምቢተኝነት ከቀጠለ ህዝብ አስተዳደሩን አጣብቂኝ ውስጥ ሲከት የዓለም አቀፍ ማህበረሰቡም ያኔ ግድ ይጨምራል። አማራጭ የላቸው ስርዓቱ ጥቅማቸውን ማስጠበቅ የማይችልበት አጣብቂኝ ውስጥ እንደወደቀ ስለሚያውቁ የዛች ሀገር ሁኔታ ሙሉ በሙሉ ከእጃቸው አፈትልኮ ከወጣ ለኢትዮጵያ ህዝብ፣ ለአገዛዝ ስርዓቱም፣ ለአካባቢውም ሰላም፣ ለዓለም አቀፍ ማህበረሰቡም ጥቅም አደጋ ስለሚሆን ያኔ ጣልቃ ይገባሉ። አሁን በዚህ ስቴጅ እነሱን መጠበቅ እና ከዓለም አቀፍ ማህበረሰብ የሆነ ተአምር ይመጣል ብሎ የሚጠብቅ ካለ ተገቢ አይደለም። ዋናው ነገር በህዝብ እጅ ገብቷል። ህዝብ መንቀሳቀስ ጀምሯል። ይህ የተጀመረው የህዝብ የመብት ጥያቄ እንዳይደናቀፍ የፖለቲካ ኃይሎች ምሪት ሊሰጥ በሚያስችል ማደራጀት አለባቸው። ትግሉ እንዲጠናከር እና በተለይ የህወሓት እምቢተኝነት እንዲሰበር እና ሌሎቹም የአገዛዝ ስርዓቱ መሳሪያ የሆኑ ድርጅቶች ወደ ታች ዝቅ ብለው ከኃይሎች የሀገሪቷ ጉዳይ ይመለከተናል የሚሉትን ኃይሎች ሁሉ ያቀፈ የሰላም የሽግግር ለውጥ እንዲመጣ የተጀመረው ጥሪ እና እንቅስቃሴ መቀጠል አለበት። ዓለም አቀፍ ማህበረሰቡን መጠበቅ የለብንም። ያሬድ ኃይለማርያም፣ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም በሌሎችም ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። አስቀድሜ እንዳልኩት እንግዲህ ዶክተር ዲማ ነጎ የኢትዮጵያ ሀገራዊ ንቅናቄን በመወከል ያቀረቡትን ሰነድ መሰረት አድርጎ ወደፊት እንግዲህ ፈቃደኛ ሆነው በተለይ ጊዜ አግኝተው እንግዲህ እስካሁን በቀጥታ እሳቸው ምላሽ አላገኘንም። አግኝተን ማቅረብ ስንችል ደግሞ ተጨማሪ ውይይት እንደምናደርግ ተስፋ አድርጋለሁ። መልካም ምሽት ይሆንልህ። እኔም አመሰግናለሁ። መልካም ምሽት። ቴንክ ዩ ሀብታም።